ጌታ ዘፍጥረት 22 ፈጠን ብለን እናወጣለን እግዚአብሔርን የመፍራት ትርፍ አሳያቸዋለሁ መንፈስ ቅዱስ በልቤ ላይ በጣም ያከበደው የአብርሃምን ህይወት እንድናገር ነው በዚህ አውድ መሰረት የእግዚአብሔር ቃል ሁልጊዜ አዲስ ነውና አለፍ አለፍ ብዬ አነበዋለሁ ከዛ በኋላ የማተኩርበት ላይ እቆያለሁ ዘፍጥረት 22 ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲም አለ አብርሃም ሆይ አብርሃምም እነሆ እነሆ አለ የምትወደው አንድ ልጅን ይስሐቅን ይዘ ወደ ሞሪያ ምድር ሂድ እኔም በምነግር በአንድ ተራራ ላይ በዚያ መስዋዕት አድርገ ሰዋው አለው አብርሃምም በማለዳ ተነስቶ አህያውን ጫነ ሁለቱንም ሎሌዎች ልጆቹን ይስሐቅን ከእርሱም ጋር ወሰደ እንጨትንም ለመስዋት ሰነጠቀ ተነስቶም እግዚአብሔር ወዳለው ቦታ ሄደ በሶስተኛውም ቀን አብርሃም አይኑን አነሳ ቦታውን ከሩቅ አየ አብርሃምም ሎሌዎቹን አላቸው አህያውን ይዛችሁ ከዚህ ቆዩን እኔና ልጅ ወደዛ ሄደን እንሰግዳለን ወደ እናንተም እንመለሳለን አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስቅ አሸከመው እርሱም እሳቱና ቢላውን በእጁ ያዘ ሁለቱም አብረው ሄዱ ይስሐቅም አባቱን አብርሃምን ተናገረው አባቴ ሆይ አለ እርሱም እነሆኝ ልጄ አለው እሳቱና እንጨቱ ይሄው አለ የመስዋዕቱ በግን ወዴት ነው አለ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው ሁለቱም አብረው ሄዱ እግዚአብሔርም ወዳለው ቦታ ደረሱ አብርሃምም በዚያ መሰዊያ ሠራ እንጨትንም ረበረበ ልጁንም ይስቅን አስሮ በመሰዊያው በእንጨቱ ላይ አጋደመው አብርሃምም እጁን ዘረጋ ልጁን ያርድ ዘንድ ቢለ አነሳ ቁጥር 11 የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው እርሱም እነሆኝ አለ እርሱም በብላቴና ላይ እጅን አትዘርጋ አንዳች አታድርግበት አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቅ ያለው አለው አራት ነጥ ይሄ ፈተና ከነዚህ ነገሮች በኋላ ነው የሚለው ብዙ ነገር አልፏል ከጊዜ አኳያ ቀጥታ ወደ ፈተናውና ወደ አብርሃም እርምጃ እገባለሁ ይሄ ፈተና ቀጥታ ከመለኮት ነው ከሰራዊት ጌታ ከእግዚአብሔር ነው እና ከነዚህ ነገሮች በኋላ ብሎ ነው ምራፍ 22 የሚጀምረው እግዚአብሔርም አብርሃምን ፈተ ነው ይላል ራሱ እግዚአብሔር ነው የፈተ ነው ፈታኙ እግዚአብሔር ነው ተፈታኙ ደግሞ አብርሃም ስለዚህ ይሄ ፈተና አይገሰጽም ይሄ ፈተና በመታዘዝና በማድረግ ብቻ የሚዘለቅ ነውና አብርሃም ቀጥታ ወደ እርምጃው ሲገባ ነው ምታዩት በጣም የሚገርም ነው አብርሃም ሆይ አለው እኔ የሚገርመኝ ፈተናው ራሱ ጥርት ያለና ግልጽ ነው አብርሃም ሆይ እነሆኝ አለ ሁልጊዜ አብርሃም ለጌታ ድምፅ ዝግጁ ነው ከድምፅ ሁሉ በላይ የሚታዘዝለት ድምፅ የሚያከብረው ድምፅ የሚሰማው ድምፅ ከላይ የመጣው ድምፅ ነው ትዝላችኋል ከሀገር ከዘመዶች ከአባት ቤት ተለይተ ውጣ ሲል ወዴት እንደሚሄድ እንኳን ሳያውቅ ወጣ ይላል እና ለዚህ ድምፅ የጨከነ ነው አብርሃም ይሄ ድምፅ ልጅን ሰዋው አይደለም ራስን እንኳን ሰዋው ቢለው ወደኋላ ማይል ሰው እግዚአብሔር የተባረከ ይሁ እና እነሆኝ አለ ሁልጊዜ ዝግጁ ነው እንደ ወታደር ማለት ነው ዝግጁ ነው እነሆኝ ከዛ ፈተናው ጀመረ እንደዚህ ይላል እነሆኝ ካለ በኋላ ቁጥር ሁለት ላይ ነው የሚጀምረው የምትወደውን አንደኛ ምን ይለዋል ይወደዋል ማንን ይስቅ ስንት ልጆች ናቸው አብርሃም ያለው ሁለት ግን መጽሐፉ የሚለው መጽሐፉ በግልጽ አድርጎ የሚጠይቀው እንደዚህ ነው የምትወደው አንድ ልጅን እንዴ አንድ ይስሐቅ ነው እንዴ የአብርሃም ልጅ እስማኤልስ ልጁ አደል እንግዲህ መጽሐፉ የምትወደውን አለው ህጋዊ ልጁን አንድ ልጅን በስንት ምጥ ያገኘውን በስንት ጭወት ያገኘውን አንድ ልጅን ይዘ ወደ ሞሪያ ምድር ሂድ እኔም በምነግር በአንድ ተራራ ላይ በዚያ መስዋዕት አድርገ ምን በለው ከባድ ነው ወገኖቼ ሆይ እግዚአብሔር አይፈትንም ይፈትናል እስቲ በደንብ ይፈትናል እግዚአብሔር ለዚህ ነው መጽሐፍ ቅዱስ ኢዮብ ላይ ከፈተነኝ በኋላ እንደወርቅ አወጣኝል እግዚአብሔር ይፈትናል ዳዊት ደግሞ ምን አለ ስርዓትን ማር ዘንድ ያስጨነከኝ ለመልካም ሆነልኝ ስለዚህ እግዚአብሔር ይፈትናል በአዲስ ኪዳን አይፈትንም ይፈትናል ሰቶ ይፈትናል ሰቶ ምን ያህል እንደምትወደው ምን ያህል እና በአምልኮ ብቻ በተግባር ምን ያህል እንደምትወደው ይፈትናል ይጠይቃል ሰጥቶ ይጠይቃል ምክንያቱም ሐዋርያው ጳውሎስ አብርሃምን በአዲስ ኪዳን ላይ አምጥቶ ሰብኮታል የእምነቱን ሂደት ሰብኳል ምዕራፍ አራት ላይ ሱስጥ አልገባም አዲስ ኪዳን ላይም የሚሰበክ ሰው ነው ለካ አብርሃም ለካ ከህይወቱ ብዙ ተሞክሮ ምናገኘዋል ስለዚህ ፈተነው አንድ ልጅን አንዳንድ ጊዜ እግዚአብሔር በጨከነበት አንተ አትራራ በቃ አንዳንድ ንል እስማኤልስ እኔ እንጃ እኔ አላቅ መጽሐፉ ግን የሚለው አንድ ልጅን ደግሞስ የምትወደውን ይዘ ወደ ሞሪያ ምድር ሂድ ተራራውን ደግሞ እዛው ነው ምነግርህ ገና አለየለትም ሞሪያ ትሄዳለ እዛ ምድር ትሄዳለ ብዙ ተራሮች አሉ በአንዱ ተራራ ላይ በማሳይ ላይ መስዋት አድርገ ሰዋው አራት ነጥ እግዚአብሔር የሆነ ቃል ይናገርና በቃ ዝም ነው የሚሉ እግዚአብሔር ይርዳን በእውነት በጣም የሚገርም ነው የአብርሃም ምላሽ ቶሎ ላሳያችሁ በነገራችን ላይ ለእግዚአብሔር ታዞ የከሰረ የለም እስቲ በደንብ አሜን በሉ አለው ጨብጡትና እንዲበሉት በሉት አትከስርም በሉት አትከስርም ትርፋማ ነው የምትሆነው ትደነቃለ ትደመማለ ትገረማለ እጅህንም በአፍ ላይ ትጭናለህ የአብርሃም አምላክ ዛሬም ሕያውኑ የምትሉ ጨዋችሁ አሜን የሚገርም ነገር ነው ምን አለ የአብርሃምን ምላሽ ሳሳያችሁ አብርሃም እኔ ዝም ብዬ ይህን ቃል ሰጥቶኝ ወደ እናንተ ልመጣ እያጠናሁት እግዚአብሔር ፊት ተንበርክ እያጠናሁት ለእግዚአብሔር ለከ አብርሃም ያበደ ሰው የለየለት የለየለት ያበደ ሽማግሌ ራ አሜን በሉ ከሆነ አልቀረ ስጠው በቃ ስጠው በቃ ይለይልን እንዴ ሌሊት ለሰማው ድምፅ አንደኛ የአብርሃም ምላሽ ለሌሊት ድምፅ ምላሽ የሰጠው ማለዳ በማለዳ ይላል በማለዳ ሐሳብ ሳይቀየር ቀጥር ላይ አይልም ምሽት አይልም በማለዳ እስቲ በማለዳ በሉ በማለዳ ቁጥር ሶስት ላይ እግዚያ አብርሃምን በማለዳ ተነስቶ አህያውን ጫነ ሌሊት ለሰማው ድምፅ ወንድሞች እህቶቼ እግዚአብሔር መፍራት ማለት መደንገጥ አይደለም ለሰማሁ ድምፅ ምላሽ መስጠት ነው ይሄ ነው በቃ አብርሃም ሚነግረን መሸማቀቅ አይደለም መበርገግ አይደለም መስጠት ነው ልጅ እንደማንጠየቅ አረጋግጥላችኋለሁ ምክንያቱም ጥላ ነው ይሄ እሱ ውስጥ አልገባም አንድ ልጁ መስዋዕት ሆኗል ኢየሱስ የማንከፍለውን ዋጋ ቅድም እንደተባለው ከፍሏል አሜን ግን እዚህ ላይ ያለን ለመሆኑ የኔ ነው ለመሆኑ ከልቡ ያመልከኛል ወይ ከልቡ አታመልከኛል ብሎ እግዚአብሔር ይጠይቃል እግዚአብሔር ይጠይቃል እግዚአብሔር ሄድና ብሎ የሆነ ነገር ያዛሃል ለሊት በህል ሚናገራል አንዱ መናገሪያው መንገድ ህልም ስለሆን በማለዳ ተነሳ አህያውን ጫነ ሎሊዎች ሎሊዎቹንና ልጁን ይሳቅን ከእርሱ ጋር ወሰደ እንጨትንም ለመስዋዕት ሰነጠቀ ተነስቶም እግዚአብሔር ወደ ቦታ ሄደ ሚገርም ነገር እግዚአብሔር ወዳለው ቦታ ሄደ እስቲ እግዚአብሔር ወዳለው ቦታ ሄደ በሉ በቃ ይሄ ነው ወንድሞች እና ቅድም ሳነብላችሁ መጨረሻ ላይ በኋላ ነብላችኋለሁ ሰማይን ያስጮኸው ጉዳይ የአብርሃም ጉዳይ መፍራቱ ነው የተመሰከረለት ሰማይን የሚያስጮኸው ሰማይን የሚያስጮኸው የእኛ ጉዳይ ወንድሞቼ መፍራት ሰማይን በቃ ሰማይን ሚያስገርመው ይሄ ነው ሁልጊዜ በጣም ይገርም ነው የጥበብ መጀመሪያ እግዚአብሔር መፍራት ነውና ስለዚህ ሰነጠቀ ልጁን ያዘ ሎሌዎቹን ያዘ ቀጥታ ሄደ ለሰማው ድምፅ ጠዋት ምን ሰጠ ሰማ ጠዋት ታዘዘ እግዚአብሔር ለሚል ነገር ስትታዘዝ እያከበርከው ነው እየፈራኸው ነው እየታዘዝከው ነው እየታዘዝከው በርክ ቁጥር ደግሞ እየተጠጋ ነው እየተደነክ ነው እግዚአብሔር ወደ አለ ቦታ ትደርሳል በጣም የሚገርም ነው እግዚአብሔር ወዳለው ቦታ ለመሄድ ተነሳ ሰነጠቀ አይገርም እንጨት ሰነጠቀ ለሚስቱ ለሳራ አልነገራት በነገራችን ላይ አብርሃም ለሰማው ድምፅ በጣም ጠንቃቃ ነው እንኳን ለሚስቱ ለሚያግዙት እንጨት እንኳን ሲሰነጥቅ ጌታዬ ወዴት ነው ዛሬ የምንሄደው ቢሉት መልስ የለውም ምክንያቱም ይሄ የግል ጉዳይ ነው የግል ጉዳይ ነው ረ በደንብ አሜን ቀጥታ ሄደ ይላል የመጀመሪያው በማለዳ ምላሽ መስጠቱ እግዚአብሔር የሚጠብቅብን ይሄ ነው በማለዳ ለጎረቤት ሂድና ጠዋት ወንጌል ንገረው ካለ ከታዘዝክ እግዚአብሔርን እየፈራ በቃ ይሄ ኮ ሂድና ንገረው ባትነግረው ግን ቢሞት ደሙ በእጅ ነው ስለዚህ መታዘዝ ከመስዋዕት ምን ይላል ይበልጣል ሰማይን የሚያስደንቀው ነገር አሁንም ይሄ ነው በትውልድ መካከል እግዚአብሔርን የሚፈሩ እኔ በቅርብ ጊዜ ተንበርኬ ስጸልይ በጾም በጸሎት ሁለት አይነት ትውልድ አሳየኝ የሚጸልይ ትውልድ አሳየኝ እንደገና እግዚአብሔርን የሚፈራ ትውልድ አሳይ ምንድ ይሄ ትውልድ ዘልቆ ይሄዳላል ዘመን ተሻጋሪ ነዋል እስቲ አሜን አሜንበሩ የሚጸልይና የሚፈራ ምንም ነገር ዘመን ቢቀያየር ነገስታት ቢቀያየሩ ሁኔታ ሁሉ ቢቀያየር እሱ ዘላቂ ነው በቅ በጥምረት የያዘው ዳንኤል ነው ሁለቱንም ይጸልያል ይፈረዋል ያከብረዋል ይወራረድበታል ዘመን ተሻጋሪ ነገስታት ይፈራረቃሉ እሱ ይሄዳል ነገስታት የሚያውቁት ዳንኤልን እግዚአብሔርን በማምለኩን ወደ አንበሶቹ ጉድጓድ ቀርቦ ንጉሱ እንዲህ ያለው የህያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን አሉ ንጉሶ ሺህ ዓመት ንገስ እግዚአብሔር መልአክ ሁሉ የአንበሶቹ ናፍ የተረጋጋ ሰው ከአንበሳ ጋር አድሮ ሁለተኛው ወንድሞቼና እህቶቼ የአብርሃም መታዘዝ ነው እያየን ያለነው እርምጃዎቹን ነው እያየነ ቁጥር አምስት ላይ የማይመለከታቸውን ሰዎች አሁን አቆመ በቃ የተወሰነ ምራፍ አብረው ተሄዱ አሁን ግን ለያቸው እግዚአብሔር ብቻን ይፈልጋል አንዳንድ ብቻሽን ባለ ጉዳይ ብቻህን አብርሃምም ሎሌዎቹን አላቸው አህያውን ይዛችሁ ከዚህ ቆዩ ካለ በኋላ ለምንድን ነው ብለው ግራ እንዳይጋቡ እኔና ልጄ ባለ ጉዳዩ ሰማይ ያያል ስለዚህ ሰግደን ምን እንላለን አለ ንመለስ እስቲ አጠገባቸዋለሁ ሰግዶ ሞት የለም በሉት ሰግዶ መደነቅ ነው ሰግዶ መገረም ነው ሰግዶ እጅ ባፍ መጫን ነው ስለ ስግደት በቅርብ ጊዜ እግዚአብሔር ሲናገረኝ እንዲያለ ስግደት ራሱ አንዱ ትህትና ነው እስቲ አሜን ለካ እግዚአብሔር ፊት ሰው ግንባሩን ከመሬት ጋር ሲያገናኝ እውቀቱን ችሎታውን አንተ የሰጠኝ ሀብቴ ይስገድልኝ ብሎ ጌታ እግር ስር መጣሉ ነው እስቲ በደንብ አሜን በነገራችን ላይ አብርሃም ቶሎ ወደ አፉ የሚመጣው ስግደት ህይወቱ የተቃኘው በስግደት ካለ እግዚአብሔር የማይሆንለት ሰው በዛ እድሜው ይሰግዳል ትዝላቸዋል ሎሌው ከአብርሃም የተማረው ስግደት ነበርና ለልጁ ለይስቅ ሚስት ሊያመጣ ዘፍጥረት አራት ላይ ሲሄድ ሶስት ጊዜ ነው የሰገደው የአባቴ የአብርሃም አምላክ መንገዴን ያቀና እያለ ትክ ብሎ እያያት ይላል ርብቃን ሰገደ ይላል ክብር ከአብርሃም ያየው ይሄ ነው ስግደት የስግደት ምን ላይ በጣም ይገርም ነው እረድ ተብሎ ሰግደን እንመጣለን እዚህ ውስጥ የምታዩት አንደኛ ክብር መስጠቱን ሁለተኛ እምነቱን ቀጠሮ ሰጥ እግዚአብሔር አንገቱን ትቀለዋለን ያለው እጁን የው ጤነኛ ልጅ ይዥው እንዴልኩ ይዥው መለሳለሁ እስቲ አሜን ይወላችሁ መፍራት ውስጥ እምነት አለ እስቲ አሜን ቀኝጆቻችሁን አንሱ ልባርካችሁ ልመርቃችሁ በኢየሱስ ስም ትውልድ የሚያየው መታዘዝና እግዚአብሔርን መፍራት እምነት እናንተ ላይ በኢየሱስም ይብዛ ይብዛ ለካ ሰው እግዚአብሔርን ከፈራው ያምነዋል አንተ የምር ያምነዋል አብርሃም እግዚአብሔርን ስለሚፈራው አመነው ለሙታን ህይወት እንደሚሰጥ አመነው የሌለውን እንዳለ አድርጎ በሚጠራ ይላል ሮሜ ምዕራፍ አራት ላይ ባመነበት በአምላክ ፊትልና የሁላችን አባት ነው ይላል ያው ዘንድሮ ምንም ነገር የማያስፈራው ማን ብትለይ እግዚአብሔርን የሚፈራ ያምነዋል ኮሽታ ማይፈራ ምስቲ አሜን በሉ ረ በደንብ አሜን በሉ ያምናል በቃ ተረጋግቶ ነው የሚኖሩ ዘና ብሎ በቃ ምንም እንዳልሆነ ምንም እንዳልሆነ አምላኩን እያየ ለዚህ ነው ሐዋርያው ጳውሎስ ሐዋርያ ሥራ 2ሰባት ላይ የሱ የምሆን አለ ደግሞ የማመልከው አያችሁ የጭንቅ ሰዓት ላይ የማን እንደሆነ መለየት ጀመር የሱ የምሆን ለ 7ስድስት ነፍስ ነው የሚናገር የሱ የምሆን ደግሞስ የማመልከው የእግዚአብሔር መልአክ ነግሮኛል አለ ነገረኝ የእኔ የሱ ነኛል ዘንድሮ የሱ ኮንክ ምንም አትሆን አሜን በሉ በቃ በደንብ አሜን በሉ በቃ የእሱ መሆን ነው በቃ ይለይልህ ይለይልህ ስራ ቦታ ይለይልህ ትምህርት ቤት በቃ የእሱ እንደሆንክ ጌታ ምስክሬ ነው ምንም አትሆንም ው ሞክረው ሞክረው ትታው ነው የሚሄዱት እንደዛ ጉማሬ እኔ አንድ ጉማሬ አየው አንድ ጊዜ በናሽናል ጂኦግራፊ ላይ ጉማሬ ምንድን ነው ብዬ እኔ ካየውት በኋላ መጽሐፍ ቅዱሴን ከፈት ሳረግ እሱ የአራዊት ሁሉ አውርሃ ነው ይላል እኔ አንበሳ ይመስለኝ ነበር ለካ ጉማሬ ነው አውራ በዚሁ ካላወቃችሁ ስ አሜን በሉ እና ምን ሆነ ከበቡት አራዊቶች አንበሶች ከበቡትና ከዛ ጥርሳቸውን በደም ያለፋቸውን ከፍተው ይዘውት ሳብ ሲያደረጉ የሚቦጨቅ ነገር የለም ይመለሳል እንትኑ ይመለሳል ቆዳው ለካ ድርብ ነው አሁንም ያኛው ይሄ ሞከረ ሞከረ አቃታቸው መላስ ጀመሩ መላስ ጀመሩ ከብዙ መላስ በኋላ ጉማሬው እያየኮ ነው እያየውት እንደዚህ ብድግ አለ አልቻሉም በቅ በመላስም ደከሙ ከዛ እንዲህ አላቸው ይመስለኛል ይመስለኛል እሱ አላለም ጨረሳችሁ አላቸው አራክፎ ሄደ ው መከራ ሊደራረብብህ ይችላል ግን ከዓላማ አያስቀርህም ከኢየሱስ ጋር ሆን ቀደት ሄዳለ እንደ ዳዊት አያላን የማይደፈረውን ትደፍራለን በእውነት ነው ምላችሁ ዝም ታዘዘው ዝም ኑርለት በቃ ለእግዚአብሔር ው እዚህ ምድር ላይ ሆነን ያመጣናቸው ሁሉ ከእግዚአብሔር በኋላ ናቸው ይመጡ እውነት ውሸት ረ በደንብ አሜን በጣም የሚገርም ነው ስለዚህ ሁለቱ ባለጉዳዮች ብቻ አብረው ሄዱ አስቀራቸው አንዳንድ ጊዜ ማይመለከተውን ነገር አስቀረ አንተ ብቻ ነው የሚፈልግ ብቻሽን የሆነ ክብር ቦታ እግዚአብሔርም በአብርሃም እየተወራረደ ነው አብርሃም ተወራርዷል እምነቱን አይታችኋል እንመለሳለን ቀጠሮ ነው የሰጠ እምነት ማለት ይሄን እምነት ማለት ረ በደንብ አሜን በቃ ይ ከፈራው እኮ እንደ አብርሃም አይነት እምነት ነው የምታምነው በቃ በፍጹም ምንም አልሆንም ትላል ምንም አልሆንም በጣም የሚገርም ነገር እኔ አንድ አባት አሉ በጣም ይገርሙኛል እግዚአብሔርን ይፈራሉ እምነት አላቸው እኛ አባት እና የኮቪድ ጊዜ ሚሊኒየም አዳራሽ ገቡ በኮቪድ ያው ትልቅ ነው እድሜያቸውም ትልቅ ነው በጣም ጌታን ይወዱታል እንደ አብርሃም ይፈሩታል ያምኑታል እና ስልክ በተቆራረጠ ድምፅ ወደ እኔ ደወሉ የዛን ጊዜ እንደምታውቁት በስልክ ሁሉ የሚተላለፍ ነው የሚመስለን እና ደወሉ ሰለሞነ ነቢ ሰለሞን አው ቀጠና አዎ እንኳንም ድምፅ በቃ አሁን አጭር ጸሎት ጸልይልኝ እዛ እንገናኛለን ምን ነው ብትሉ ለሳቸው እናንተ እሳቸው እኮ አመኑት በቃ ቀጠሮ እኮ ነው የሰጡት ቀጠና ሁለት መድረክ ላይ ቅዳሜ ቀን እንገናኛለን ፈውሱ ላይ ግን አጭር ጸሎት አድርግልኛሉ ማን ነው ስሙት እንደዚህ እንደዚህ ፊት ቆሜ ማመልክ ሲሉ መጡልኝ ከዛስ አጭር ጸሎት ጸለይኩላቸው ኮቪድ ብዙም እንትን ሳይል ነው እኛ ያው እግዚአብሔር ረድቶን ማምለክ ጀመር ምስክርነት ተብሎ የዛን ጊዜ መቼም በጥንቃቄ ነው እውነት ውሸት እና ይገርማችኋል አሉ በቀደም በቃ ነፍሴ ልትወጣ ኦክሲጅን ተደርጎልኝ አጭር ጸሎ ጸሌልኝ ብለው እንደኔ ከረባት አድርገው ሙሉ ሱፍ አድርገው አስታወስከኝ አሉ ትዛለኝ እንዴት አይነ እምነታቸው ገረመኝ ምንም እንኳን ኮቪድ ጉንፋን የያዛቸው አይመስሉ እግዚአብሔርን ካመን ው ከፈራ ነው እናምነዋለን እንደገና አባት ወደ አዋሳ ለስራ ሄደው ሻወር ቤት ውስጥ ወደቁ ለምደዋል እና ድቅቅ ብለዋል ተሰባብረዋል አሁንም በተቆራረጠ ድምፅ ደወሉልኝ አወከኝ አላወኮትም እያሉ ነው ላይ ተሰባብር ያለው ግን አሁንም እንገናኛለን አሉ አሉ ዲት አይነት እምነት ነው ይው ከፈራኸው ታምነዋለ ስቲ አሜን ምን ሆነ ነው አልኳቸው የወልድ ደቅቅ ያለው በቃ ደቅቅ ያለው እግሬ እጅ ምናም ተሰባብሯል ሀኪሞች እንዳሉኝ ተሰባብር ያለው ግን ጌታ እንዳስለመደኝ እዛው እንገናኛለን እስቲ አሁንም ጸልይልኝ አሉ ጌታ ሆይ ፈውሳቸው ባክ ብዬ አጭር ጸሎ ጸሎ አሁንም አስታወስከኝ አሉ ለምደዋል ው እግዚአብሔር የሚፈራ ሰው ፈውስ ለምደዋል ታምራት ለምደዋል ድንቅ እስቲ ጨኋቸው አሜን በሉ እግዚአብሔርን እንፈረዋለን እናምነዋለን ስትቀኝ አንሱና ፈረዋለሁ አምነዋለሁ በሉ ቤታ ቤት ያለው ሀይል ውስጡ ያለው ይችላል እስቲ አሜን በጣም የሚገርም ነገር ነው ስለዚህ አብርሃምና ልጁ ሄዱ እየሄዱ እያለ ሌላ ፈተና ገጠመው አብርሃም አባቴ አለው አባቴ ው በመንፈስ ቅዱስ ባለህ መንገዱ ላይ ትራኩ ላይ ሂድ እንጂ ያቀብልሃል እስቲ አሜን አብርሃም ያልጠበቀው ነገር አቀበለው አባቴ ሆይ አለው ድንገት እነሆኝ ልጄ አለው ቢላው ይኸው እንጨቱ ይኸው እሳቱ ይኸው የታለ መስዋዕቱ በግ ዋው አብርሃም አይደነግጥም ወንድም ያቀበለዋ የመስዋቱን በግ እግዚአብሔር ያዘጋጃል ራ አንድ ሰው ጮኋሜን ይበል ወንድሞቼና እናቶች ዛሬ ነግራቸው አለው እግዚአብሔርን ፈርቶ በባዶ የሄደ የለም እግዚአብሔርን ፈርቶ የተጣለ የለም እግዚአብሔርን ፈርቶ አንገቱን የደፋ የለም ው ቀጣይ ምዕራፍ እናንተ ፊት አያለው እግዚአብሔር በፈራህ እግዚአብሔር ያክብዳችሁ ስ የገባው ብቻ ጮኋ ሜን ይበል ሚገርም ነው አብርሃም ጋር ድንጋጤ የሚባል ነገር የለም ልክ የተዘጋጀ ነው ይመስለው ግን እዛውን ያቀበለው ያጠገባቸኋለሁ ያቀብልሃል በሉት ያቀብልሃል ምትለውን ያቀብልሃል መስሪያ ቤት እየመራ ያቀብልሃል ዝም ብለ ፍራው ያቀብልሃል እግዚአብሔር ምስክሬ ነው ህዝቤ ይፍራኝ እንጂ አከብረዋለሁ አለ በእውነት ያከብረል እየከበድክ ነው የምትሄደው እርምጃ ይከብዳል ንግግርሽ ይከብዳል እይታ ይከብዳል አንተ ባለበት ቦታ ነውር አይሰራም ራ አንድ ሰው የመስዋዕቱን በግህ እግዚአብሔር ከዚህ በላይ ምን አለ መልስ አረካው እኳንተ አጠገበው ከዚህ በላይ እግዚአብሔር ከእግዚአብሔር ጋር አገናኙ አሁንም ውጣ ያለው እሱ መልሶ ከእሱ ጋር አገናኙ ሀላፊነቱን እግዚአብሔር ይወስዳል መጽሐፍ ቅዱስ እንደዚህ ይላል ሌላ መልስ እኮ ሌላ ጥያቄ አልጠየቀውም እረካ በቅ የመስዋዕቱን በግ ዋው እስቲ ባካችሁ ላባብላችሁ እጆቻችሁን አንሱና ዛሬ እንደዚህ በሉ የመስዋዕቱን በግ በሉ እግዚአብሔር በሉ ያህዌ በሉ ስቲ ያዘጋጃል በቃ ለዝግጅቷ ትስጋ አትስጋ ያዘጋጃል እኔ አንዲት ሴት ትገርመኛለች ሁለተኛ ነገስት ላይ ያለችው ሴት ባሏ ቤቷ ውስጥ ከምሮ የሄደው እግዚአብሔርን መፍራት እና መጣች ወደ ኤልሳ መጣች ልና እየተሸማቀቀች አይደለም ስም አለችው ኤልሳ በስልጣን ነው ድምጿን ከፍ አድርጋ መጽሐፉን ጮኸችበት ነው የሚለው ጮኸች ነው የሚል ባሌ ባሪያ አለች እግዚአብሔርን ይፈራ እንደነበር አንተ ምን መሰከረችለት እስቲ መሰከረችለት በሉ ማን ሚስቱ በሉስ በኢየሱስ አንድ ሰባኪ ሲናገሩ ብዙ ሰው አሉ በስብከቴ ቁጭ ብድግ ቁጭ ብድግ አድርግ ያለው አሉ አንዲት ሴት ግን አቃተኛ አሉ ምክንያቱም ቤቴው ስብከት ሳይሆን ኑሮ ነው ምን ነው ብትሉ ይወጣለት እኮ ነው ሚስቱ እኮ የመሰከረችለት ላይፍ ያለው እኮ ቤት ነው ህይወት ያለው ቤት ነው ባህር ያለው ቤት ነው ሁሉ ነገር ያለው ቤት ነው ስለዚህ መጣችና ባሌ ባሪያ አላፍርበትም እግዚአብሔርን ይፈራል ደፋ ቀና ሲለው ማቀው የገንዘብ ይኑርበት እንጂ እግዚአብሔርን የመፍራት ዳ ልጆቹ የሚያውቁት እግዚአብሔር እግዚአብሔር ሲል ሲፈራው አንተ ሲያከብረው እግዚአብሔር የሚፈራ ሰው ሞቶም ይሰበካል አረብ ጽህና ሜን በል የተጽዕኖ ሰው ለመሆን ከፈለግ ፍራው አክብረው መፍራት ማለት መታዘዝ ነው መፍራት ማለት መውደድ ነው መፍራት ማለት ለእግዚአብሔር ሆነ መቅረት ነው እግዚአብሔር ይህን ያብዛው ያብዛው ወንድሞችና በጣም የሚገርም ነው ስለዚህ ባሌ ባሪያ አንተ ኮራ ብላኮነ በኢየሱስ እኔ አንዳንዴ የአራት ልጆች አባት ነኝና ባለቤቴ ስለ እኔ እንደው መልካም ነገር እንኳን ትንሽ ከተናገረች ከእሷ ዞር ብዬ ይው አቤት ጌታ ሆይ ምረት እኮ ነው ረዳኝ ሚስቴ ኮነች አንተ ረ አሜን በሉ ው ሚስት ከመሰከረችል አንተ ወጥቶላሃል በቃ በእውነት ለዚህ ኮነ አንድ ሰባኪ ቤት ውስጥ ፍቅር የሚባል ነገር አያቅም ቸርች ላይ ግን ስለ ፍቅር ሲሰብ ሰውሉ ያለቅሳል ሚስት ውኋላ ወንበር እንዳለች አላወቀ እቃ ተሸክማ መጣች የቤቱን እቃ ምን እዚህ ብንኖር ይሻላል ቤት ሌላ እዚህ እግዚአብሔር ይርዳን በቃ ቤትም ያው ላይፍ በቃ ስታመልክ ያው በቃ ጓዳም ያው ውጭም ያው አረ በደንብ አሜን ልመርቃችሁ ጆቻችሁን አንሱ እግዚአብሔርን በመፍራት እግዚአብሔር ያክብዳችሁ ዘመናችሁ እግዚአብሔርን በመፍራት እየጨመረ ይህን ልዩነትና እና ተጽዕኖ የምታመጡ ሆኑ ቀጥታ ሄደ ሄዱ ሁለቱ ማብረው ሄዱ እኔ የዚችን እሷ ቤት ግን የሆነውን ታምር አንድ ነገር ሳልነግራችሁ አላልፍም ምንድ ነው በጓዳሽ ያለው ምንድ ነው ያ ይላችሁ እግዚአብሔር የሚፈራ ሰው የሚፈራው ነገር አይሆንም ባለዕዳማ ባሪያ አድርጎ ልጆችሽን ምን አይልም አይወስድ በጓዳሽ ምንድነው ሲል ባዶ ባዶ ዎ ባዶ ጨምር ያ እግዚአብሔር ባዶ መሙላት ችግሮ አይደለም ፍርሃቱም አይደለም ባዶ ጨምሪ እንዴ ባዶ እኮ ነው ያልኩ አዎ ባዶ ጨምሪ ባዶ ሁሉ ይሞላል ልጁ ተሯሯጠ የው ባዶ ስለሆነ ደግሞ ጎረቤት ሁሉ ይሰጣል ባዶ ነዋ ችግሩ እኮ ትንሽ ቢኖረው ነው ባዶ ምንድነ የፈለግከው ባዶ ውሰድ ከትያ ካለቤት የው የቀረ የለም ባዶ ሞላ መልሳ ነገረችው ለእግዚአብሔር ሰው ባዶ አላልከኝም አዎ ባዶ በሩን ዝጊው ጓዳ ውስጥ አደ እግዚአብሔርን የፈራው አዎ ታምራቱ ምዘው ይቀጥላል ባክ ይሄው አንተ ፊት እኔ አንድ ታምራት አያለው ለሰው የማይቻል እግዚአብሔር ሲያደርግ እስቲ አንድ ሰው ይጩና አሜን ይበል በእውነት እግዚአብሔርን ፈርቶ ማፈር የለም ከዛስ ዘይቱ የው ተንዶሎዶለ አንተ ሞላኩ እኔ እኔ ዝም ብዬ ሳየው ዘይቱ ዘይት ሲባል አንዳንድ ሰው ናቅ አርጎት የቻይና ጉልበት የሚይዝ ዘይት መስሎታል አደለም ከኮልስትሮ ነጻ ምን አሜን ብትሉ እኔ አይቸዋሉ ሜድን ሄቨን ከላይ ነው ስጩና አሜን ታይቶ የማይታወቅ ዘይት የፈበረከው ከላይ ነው መጣና ሞላ በቃ እሷ ቤት ልዩ ዘይት ዛሬ ልንገር እግዚአብሔርን ፍራው አንተ ጓዳ ልዩ ነገር ይሆናል በልዩነት ትቀጥላለ እስቲ ቀጥላለው የሚል ውሃ አሜን ይበል ኢየሱስ ጌታ በእግዚአብሔርማ አልደራደርም አላማዬ ነው ከአመድ አንስቶኛል ከትቤ አንስቶኛል ዓለም ውስጥ አልጫወትም እቃቃ አልጫወትም ለእግዚአብሔር ክብር እኖራለሁ ለእግዚአብሔር ክብር እወጣለሁ ለእግዚአብሔር ክብር እገባለሁ የማልደራደርበት ጉዳይ ይሄ ነው የሚልጮ አሜን ይበል ክብር ለኢየሱስ ይሁን ቀጥታ ሄዱ አንድ ሰው ብዙ ሰው ቤት ውስጥ ተለጥፎ ማየው አንድ ጥቅስ አለ ጥቅሱ ግን የውርድ ጥቅስ ነው ቁጥር ዘጠኝ ላይ እግዚአብሔርም ወዳለው ቦታ ደረሱ ቦታው እኮ ነው አብርሃም በእግዚአብሔር የተወራረደበት እግዚአብሔርም በአብርሃም የተወራረደበት እግዚአብሔር ወዳለው ቦታ ሲደርሱ ሐሳቡ ያው ነው አንተ ሐሳብ አይለውጥ ትንሽ እንኳን ትንሽ እዚህ ጋር ንረፍ ምናምን እያለ አላፈገፈገም ያው ነው ልክ ሲደርስ ደረሱ ይልና አብርሃምን በዚያ መሰውያ ሰራ ይላል ለየለት ተራራውን ለየለት መሰዊያ ሰራ ይላል እንጨትንም ረበረበ ይላል ልጁንም ይሳቀን አስሮ በመሰውያ ላይ በእንጨት ላይ አጋደመው ሲያጋደመው በሉ አጋድ የትኛውም ነገር ለእግዚአብሔር ይጋደምለት ሲያጋደመው እኔ በልቡ እንደዚህ የሚል ይመስለኛል አብርሃም ሲያጋድመው ከእግዚአብሔር አትበልጥ ብያል አብረው ሲሄዱ ከእግዚአብሔር አትበልጥ የመጀመሪያ እሱ ነው እሱ ነው እሱ ነው እሱ ነው እስቲ እሱ ነው በሉ ባካችሁ እሱ ነው አለውጠው ማከብረው በቃ እሱ ነው የትም ቦታ በእሱ ፊት ነው ያለሁት የትም ቦታ በሆን በእሱ ፊት ነው ያለሁት እሱ ነው ያለኝ እሱ ነው ሰጥቶኛል ልውሰድ ካለኝ ይውሰድ የሱ ነው እኔ ራሴ እሱ ነኝ ዋው ለእግዚአብሔር ያበደ ያልኳችሁ ይሄ ረበደንብ አሜን አጋደመው አጋደመው በእውነት መጋደም ያለበት ነገር ዛሬ ይጋደም ይጋደምለት አጋደመው ይላል ማጋደም ብቻ አይደለም አብርሃምም እጁን ዘረጋ ልጁንም ያርድ ዘንድ ቢሏ ምን አለ ይላል አነሳ በዛ ጊዜ ነበር ሰማይ እንደ መብረቅ የሚበርቅ ድምፅ ከሰማይ መጣ አብርሃም አብርሃም ባካችሁ ይህን ቃል ለማካፈል እንኳን ስታነቡት በለወሳ ሳታነቡት ቢያንስ ጩሁ አላ መጽሐፉ የጮህበትን እኛ ምን አብርሃም ይሄ ይሄ ድምፅ ሚነዝር ድምፅ እኮ ነው ከሰማይ የእግዚአብሔር መልአክ እኮ ነው አብርሃም ከማድረግ ወደ ይልም የሰከንድ ጉዳይ ነው ዝም ቢለው አድርጎታል አሳርፎበት አብርሃም አብርሃም የሚገርም ነው ሰማይን የሚያስደንቅ ህይወት እግዚአብሔር ዛሬ አብዛ አብርሃም አብርሃም ከሰማይ ጠራና አብርሃምም አብርሃ እርሱም እነሆኛል እኔ ገርመኛል አብርሃም እግዚአብሔር ሲጠራው እነሆኝ ልጁም አባቴ ሲለው እነሆኝ የእግዚአብሔር መልአክም አብርሃም ሲለው እነሆኝ ዝግጁ ነው ዝግጁ ሁን በሉት አጠገባችሁላለ ዝግጁ ሰምተ ለምትመልሰው ድምፅ በእውነት ነው ላ ዝግጁ እግዚአብሔር አምላክ ይርዳን አሜን የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው እርሱም እነሆኛ አለ እርሱም በብላቴና ላይ እጅህን አትዘርጋ አንዳች አታድርግበት አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቅ ያለ ረበደንብ አሜን ወንድሞቼ እናቶች እህቶቼ እግዚአብሔርን ፈርቶ ታዞ ኪሳራይል ከዚህ በኋላ ያለው ብታነቡት ሰማይ የተገረመ ሁለተኛው ጊዜ መላኩ ጠራው ይላል የጠራው አሁንም ሰዋው እያለ በአብርሃም ሊጫወትበት ምን አይነት አስገራሚ ሰው ነ ሊለው በራሴ ማልኩ ሊለው ልባርክህ ረ እግዚአብሔር ይሄን ህይወት ያብዛ እግዚአብሔር ምስክሬ ነው እዚህ ጉባኤ ውስጥ አሉ እኮ የተጽዕኖ ሰዎች አሉ የእግዚአብሔር ክብር የተራቡ በቅ ያለ እግዚአብሔር ምንም ነገር የማይሆንላቸው በቅ ይሄ ህይወት በኢየሱስም ይብዛ በክርስቶስ ደግሞ ይሄ ህይወት እንዲበዛለን ነው እግዚአብሔር የሚፈልገውና ይገርመኛል እሱም ብዬ ወደ መጨረሻ ይመጣለው የእግዚአብሔር መልአክ ይላል ቁጥር 15 ላይ አብርሃምን ከሰማይ ሁለተኛ ጊዜ ጠራው ይላል ለምን ጠራው እንዲህም አለው እግዚአብሔር በራሴ ማሉ ይላል ይህን ነገር አድርገሃልና አንድ ልጅን አልከለከልክምና በረከትን በእውነት በረከትን እባርካለሁ ዘርንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ ዘርም የጠላቶችን ደጅ ይወርሳል የምድር አዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና እስቲ ቃሌን ሰምተሃልና በሉ ብዙ ድምፆች እያሉ ከድምፅ መካከል ለእኔ ድምፅ ክብር ሰጥተሃል ምላሽ ሰጥተሃል ታዛሃል ታዛል ምትገርም ሰው ነ በነገራችን ላይ አንዴ ከታዘዝከው የበረከት ማት ነው ፊት ያለ አንዴ ረ በደንብ አሜን አይገርምም እያለ መቀባቢያ ይሆናል ያንተ ነገር ተጽዕኖ አለው ከባድ ነው ወንድሞቼ ና ቀላል እንዳይመስላችሁ ክብደት አለው እግዚአብሔር በዚህ ጸጋ በኢየሱስም ይባርካችሁ የተጽዕኖ ሰው የተጽዕኖ ሰው እኔ በቅርብ ጊዜ ምንጃፍ ቃር አካባቢ ሰምታችሁ ይሆናል መልካም ስም የወጣለትን ወንድም አገኘውትና ገረመኝ በቃ በህይወቱ የሰበከ ሰው ሙስሊሙ ያቀዋል ኦርቶዶክሱ ያቀዋል ጴንጤው ያቀዋል ዱርየው ያቀዋል ሴት ወንዱ ያቀዋል እሱ ጋር የድረሰን እሱ በጽድቅ ነው እሱ ሙስና አይቀበልም ታዲያ ሰበካ አልሰበከም ሰበከ ወንጌል እግዚአብሔር ይባርከው ምነው በዚህ ይቀናል ስቲቭ ይባርከው በሉ ባይሰማን በቃ ይባርከው በሆነ ተጽዕኖ ወንጌል ሰበከ በቃ ሰበከ በኑሮ ይውልህ በቃል መስበካ ቃተ በኑሮ ስበክ እግዚአብሔር ምስክሬ ነው ይሄ አሁን ከዚህ በኋላ ያለው ትውልድ ወንድሞች እናቶች እቶቼ የሚነካው በህይወት ነው እንጂ በቴሌቪዥን ቤቱ ቁጭ ብሎ ቻናል ከፍቶ ቃል ያል አይምሰላችሁ ቁጭ ብሎ ያል እኛ ማናቀውን አገልጋይ ሁሉ ስሙን ይነግረናል እሱ አይደለም አሁን ህይወት በህይወት ንካው በህይወት ተጽዕኖ አርግበት አረ አንድ ሰው ጮኸ አሜን ይበል አንድ ጊዜ እዚህ ተናግሬው እንደሆን አላቅም ባህር ዳር አካባቢ የዳነ ሰው ጌታ እየሱን የተቀበለ ሰው ባህር ዳር ላይ ተገናኘንና እንዴት ጌታ እናገኘ አልኩት ስለው በአንድ መምህር ተጽዕኖ አለ መምህሩ እንዲህ ነው አለ እግዚአብሔርን ይፈራል አለ እኛ ደግሞ ሲጋራ ነው የምናጨሰው ለተማሪ እንኳን ሞዴል መሆን አልቻልም አለ ከዛስ አንድ ቀን መጣ አለ ወደ እኔ ሲመጣ በጣም ነው ምፈራው አለ ይሁላችሁ እግዚአብሔር ይፈራ ሰው ይፈራል በደንብ አሜን በሉ እግዚአብሔርን ይቀላል በጣም ይገርም ነው ስለዚህ መጣ አለ ወደ እኔ ፈልጋለሁ አለኝ አለ ቤቴ እንደው አልኩታል ልጋብዝ ነው እኔን አዎ እንደው ይሄ ወንጌል ምናምን የምትለኝ ከሆነ ተወኝ ባክ ተወኝ አሁኑኑ ልንገር እኔ በቃ ለሱ ብቆ አደለም ተወኝ ብዬ ስለው አንድም አልሰብክህም አለኛለ ግን ቤቴ ግባ ባክ ምሳ ልጋብዝ አትሰብከኝም አዎ ወደ ቤቱ ሄድኳል ሰጠረኔ ሲጋራ ሲጋራ ነው ሚሸተዋል ከዛ በኋላ ሄድኳለ ቤቱ ልክ እንደገባው ቤቱ ራሱ ደስ ይላል ንጹ ነዋል ገባዋለ ሶፋ ላይ ቁጭ ከዛ ሰበብ ፈጥር ያለ ከቤት ወጥቼ ልወጣ የሲጋራ ሱሴ ተነሳብኝ አልኩታል እስቲ አሁን የሲጋራ ሱስ በዛች ደቂቃ ይነሳል እና ምንም ችግር የለም አለኛል እዚው ገዝቼ ላመጣለሁ እዚህ ቤት ታጨሳለ ምንድነው የምታጨሰው ሲጋራ እኔ ራሴ ገዛላለሁ አለኛል ሲጋራ አው ቤት አው እንግዲያው ሮዝማን ነው አልኩት አለ ሮዝማን ሲጋራ ሄዶ ገስቶ ቆይኔ ለለኩስልህ ብሎ ቤት ውስጥ እኮ ነው ጴንቴው ለኮሰለት ማጨስ ጀመር እኔ ደግሞ አንድ ጥያቄ ልጠይቀ ምንድን ነው እግርህን ልጠብ አለ ዋ ወረደ አንተ ትህትና እግርህን የኔን አው ቤቴ ጣራ ስር ገብተል ምሳ ከመብላታችን በፊት እግርህን እባክ ልጠብ ውሃ ለብ ያለ ውሃ አለ ወጣ አዘጋጅቻለሁ አለ እግሩን እያጠበው ወንጌል አልነገረውም እምባው ጠብ ማለት ጀመረው ውሃ ውስጥ ቀና ብሎ ሲያየው ፊቱ በእንባ ታጥቧል ስማ አንተ የምታመልከውን ኢየሱስ ከዛሬ ጀምሮ እከተላለዋል ዛሬ አገልጋይ ነው እስቲ አሜን በሉ ህይወት ይለውጣል ህይወት ይነካል አንድ አባባል አለ ኑሮ ከቃል በላይ ይጮኋል አንተ ይጮኋል ያስተጋባል ሰፈር አሁን ሚያውቁን አይመስ በደንብ እንታወቃለን ወይ ይመሰከርልናል ወይ ይመሰከርብናል ይመስከርልን አረ በደንብ አሜን ስለዚህ አብርሃም እግዚአብሔር በራሴ ማልኩ አለው በቃ አንተ ወጣለህ አ ተፈትነ ወጣልህ አለው በቃ የኔ እንደሆንክ ለካ በቃል ብቻ አደለም ዘመንን ሁሉ አርጅታል ግን ያው ነው ግለቱ አልቀነሰም እኔን መውደድ አልቀነሰም ያውነ ለእኔ ያውነ አብርሃም ያኔ ውጣ ባልኩ ጊዜ እንደነበርክ ድምጼ ለአንተ ክቡር ነው ዛሬም ዛሬም ታዘኸኛል ይህን አድርገሃል ብዙ ቃል እያለ የኔን ቃል ሰምተሃልና እግዚአብሔር የተባረከ ይሁ ቁጥር 19 ላይ ያለው ቃል በጣም ልቤን ይነካኛል ቅድም ትዝ ካላችሁ ቀጠሮ ቀጥሯል አደ ብላቴኖቹን አቆይቷቸዋል አብርሃምም ወደ ብላቴኖቹ ተመለሰ እንመጣለን አላለ ረ ወደ ብላቴኖቹ እጅን ይዞ ጤነኛ ልጅ በነገራችን ላይ መሰዊያ ላይ ሲያጋድመው ድምፁ ከመጣ በኋላ አንድ እኔን በጣም ያስገረመኝ ነገር ይሄ ነው አታድርግበት ካለ በኋላ በህዝ ሳቤቅ ቀንዱ የተያዘ በግ በዱር ውስጥ እስቲ ዱር በሉ ዱር ውስጥ የዱር አራዊት እንጂ በግ የለም እግዚአብሔር ግን ያዘጋጃል አለ እጅን አንሳና ያዘጋጃል በ የመስዋዕቱን በግ እግዚአብሔር ያዘጋጃል ሲል ዱር ውስጥ በግ ያውም የተያዘ ቀንዱ ቅድም ፓስተር ሲናገር ቀንድ የኃይል ምልክት ነው ቀንዱን በምን አቅሙ ይታገለዋል አብርሃም ተይዟል አሜን ብትል አምቶ ብቻ መሰዋት ነው ረ አሜን በምን አቅሙ በቃ ስለዚህ ቀንዱ ተይዟል ኃይሉ ተይዟል በጉ እሱ ወደ አዲስ ኪዳን ራሱን የቻለ ትምህርት ነው እዛ ውስጥ አንገባም ግን አምቶ መስዋዕት አርጎ ምን አለው ይላል ሰዋ ከልጁ ጋር ወይ አብርሃም እያል ሲመለሱ እኔ ምል ቅድም ግን አጋድመኝ በቃ ልጨርሰኝ ነበር ምን ላርግ ልጀ ይስቅ አንተ ኮ ከእግዚአብሔር ምን አትልም አትበልጥም እኔ ለእግዚአብሔር የለየልኝ ሰው ነኝ ሳራ እጅን አስራ ብታስቀረኝ ስኖሮ ብነግራት እነዛ ሎሌዎቹ እዛ ጋር ያስቀረዋቸው አብርሃም ነቅሏል ብለው ትንሽ ነቅሏል ብለው ቢጎትቱኝ እስከ እግዚአብሔር እነሱን ማስቀረው ከአንተ ጋር መጣን ይውልህ አቤት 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 እግዚአብሔር ምስክሬ ነው እንደ ከዋክብት የሚደምቁ ሰዎች አሉ እያበሩ እየጨመሩ የሚሄዱ የጻድቅ ሰው መንገድ እንደ ቀጥር ብርሃን ሙሉ ቀን እስከሚሆን እየጨመሩ የተጽዕኖ ሰዎች አሉ እስቲ አሜን ቅሬታዎች አሉ በእውነት እግዚአብሔርን ታዘው ለምድር በረከት የሚሆኑ እዚህ ጉባኤ መካከል አሉ ቅሬታ ይለኛል የጌታ መንፈስ ቅሬታ ቅሬታ አሁንም ያብዛልን አዎ በጣም የሚገርም ነው ለእግዚአብሔር የጀገኑና የጨከኑ እዚህ ጉባይ ውስጥ አሉ ስለዚህ አብርሃም በድል በትርፍ በትርፍ ተመለሰ ትርፉ ይሄ ነው ወንድሞች እናቶች እግዚአብሔርን ታዘዘው ጥቂት ነገር ሊል ይችላል ጎረቤትሽ ላለችው መቶ ብር ጅና ስጪ ይሄ ከአብርሃም ጋር መቶ ብር ንቃት ጥቅር ምን እንደሚሰራ ጊዜ ውስጥ እዛ ውስጥ አታውቅ እኔ አንዴ ጌታ ያስተማረኝ ንችን ብቻ ብያች ወደ ጸሎት እንግባ እና ዱራሜ የሚባል የገጠር ገጠር ላይ ነው ወደ ከንባት አካባቢ ኮንፈረንስ እያገለገልኩ ተንበርክኬ እየጸለክ ለኮንፈረንሱ እየጸለክ እግዚአብሔር ድምፅ ወደ እኔ መጣ አንዲት መበለት አሳየ መበለቲቱን አሳየኝና ምን ሆነች ጌታ ስለው ምንም አልሆነች አለ ቤተ ክርስቲያን የምታደርግልህን ይሄ ምሰጥህን ወራዊ ቀለብ ቀለብ ነው የሚባለው ደሞ ላይ ነው እስቲ አሜን ምን አሜን ቀለብ ነው ደሞዝ እንዳትሉ ደሞዝ ላይ ነው እና እሱን ለእሷ አሳልፍላት አለኝ ጌታ አሳልፍ ለባለቤቴም ንገራት አልኩት ልሙት እንደ ብቻ ይሁን ለባለቤቴ ይህን ጉዳይ ንገራት ባለቤቴ ደግሞ እግዚአብሔር ረድቷት ድምፅ ሰማለች ህልምታያለች ከዛ እሷ እሷ የሚገርማችው በሁለተኛው ቀን ይህን እንዳየው አልነገርኳትም ምክንያቱም እዛ ሶስት አራት ቀን እቆያለሁ ለእኔ በነገረኝ በንጋታው እሷ ደግሞ ህልም እሷን እያየች አደረች ከዛ እኔ በንጋታው ይሄን ባየው በንጋታው ማለት ነው ይህን ባሳየኝ ለሊት ለካ ለሷን በል ነግሯታል ንገራት ስለው ነገራት ይነግራል እስቲ አሜን በሉ ቸርኮ ነው ይራራልናል እና በህልሟ ነግሯት አረጋግቷት ጠበቀች የውልሽ አልኳት ጌታ አንድ ነገር ተናገረኝ ምን አለ አለች ይሄ ቤተ ምሰጠንን በረከት ቀለብ ለስሟን አልጠራም ለሷ እንድናስተላልፍ ጌታ ተናገረኝ ስል ሚገርም ነው በጣም ሚገርም እኔም ዛሬ ሌሊት እሷን በህልሜ ሳይሆን ያደርኩታል አድርገዋለች ሶስቴ ባርካት ጌታ አሁን በዚህ በጣም ሚገርም ነው አንተ ጨከነች እንዴ ስንት ነገር እኮ አለ ብዙ ነገር አለ ግን ጨከነች በቃ እኛ አሁን እንደ ነው የሚቆጠርልን ይሄ እንደ ነው ተገባቸኋለሁ የሚፈትን እንደ ነው በሉት ው ልጅ ይረድልኝ አይልህም አሁን ጥቃቅን ነገር ያዛሃል ከዛ መታዝን አለመታዝን መታዘን ያያል ከዛ ደስ አለኝ ለካ ሰው ለእግዚአብሔር ሲታዘዝ ውስጡ የሚገባው የመጀመሪያ ደስታ ደስ አለኝ በቃ እንዴ ሰጥቶ እንዴ ሰው ይደሰታል ያውም ቀለቡን የዛን ጊዜ አንድ ልጅ ነበረን አሁን አራት ሆነዋል ምን ነው አሜን አንድ ወንድም ወደ ስራ አንድ ልጆች አሉትና እኔ ቤት አለ እግዚአብሔር ራሱ ሲጠራን ህዝቤ ነው የሚለዋል እና በጣም የሚገርመው ነገር ደስ አለኝ በመስጠቱስ በመስጠት መጽሐፍ ቅዱስ ስለዚህ ነው ከሚቀበል ይልቅ የሚሰጥ ደስታ የሚቀበለው ከሚቀበለው በላይ የሚሰጠው ነው እውነት ውሸት እውነት በጣም ልቤ ያን ኮንፈረንስ በደስታ አገለገልኩ ከዛ መጣው አዲስ አበባ ደወልኩላት መበለት ነች እድሜ ወደ ሰባ አካባቢ የሆነ ደወልኩላት መጣች ለምን ፈለጋችሁኝ አለች ይውልሽ እኔ ዱራም የሚባል ቦታ እያገለገልኩ ዳንቦያ የሚባል ቦታ ዱራሜ ውስጥ ነው ያለው እዛ እያገለገልኩ ጌታ አንቺን አሳየኝ እሺ ብላ ቁጭ ብላ ገርሟ ትሰማለ እና ጌታ ይውልሽ ትንሽን ብትሆን ቸርች ምሰጠንን ወደ አንቺ እንድናስተላልፍ ተናገረን ስል ታዝንልኛለች ብዬ ስጠብቅ እልል አለች ለካ ሰው የለህም ሞ የለው ነበር ጌታን ናል ብዙ ቀን ጾም ጸሎት ይዛሉ አለች ከጾም ጸሎቱ ውጪ ደግሞ በረሃብ የማድርበት ብዙ ቀን ነበር ሰው የለህም እለው ነበራል ለካ ሰው አለው አለች ለእኛስ ስላት እሱ አለላችሁ ያድናል ከዛ በኋላ በጣም የሚገርመው ተጀመረ ማለት ነው ደስ በቃ ምክንያቱም በቃ ለካ ሰው በመታዘዝ ውስጥ የእግዚአብሔር ፈቃድ ውስጥ ደስታል ከዛ ቀጠለ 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 እና አንድ ጊዜ ለአገልግሎት ወደ አፍሪካ ሀገር ሄጄ ቶሎ አልገባላትም ወደ ባንክ ቡኮ አልገባም እና ወደ ባለቤቴ ደውላ ኮስተር ብላ ምን ነካችኋለች ምን ደሞዜ ዘገየ ቶሎ አስገቧዋለች በትእዛዝ እስቲ አሜንበር ይሄ የሆነ ሶስት ዓመት ሆነ ጌታ ይባረክ እሷም ጌታን በጣም የምትወድ ነች እንዳልኳችሁ የምትጸልይ ከዛ ድንገት መጣች ከአመታት በኋላ ቤት መጣች ፈራን ምክንያቱም የጌታን ድምፅ ምሰማነች ጌታ ፊት ማጠፋ እንደ ነብይቱ ሀና በጾም በጸሎት ለሊት ቀን እንደሚል ጌታ ፊት ነው በቃ ያለችው ፊቷ ላይ የእግዚአብሔር ክብራ ዛሬ ልመርቃችሁን ነው የመጣሁት አለች እንዴት አልናት በቃ እናንተም አገልግሎታችሁን ጨርሳችኋል እኔም ወደ አባቴ ነው አለች ዋው ደነገጥ ምን እያልሽ ነው አልናት በቃ ጌታ ነግሮኛል ሊወስደኝ ነው ባርኪያቸው ብሎኝ ነው አንተ ባረከችን ተንበርክኬ በረከት ተቀብዬ ብዙ ህመም ሳይጸናባት ወደ አባቱ ምን ነው ፈራችሁ አቤት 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 ይሄ ትልቅ ትልቅ ድል እግዚአብሔር ይባረክ ከዛ በኋላ ግን አብርሃምን ደግሞ ፈተነው ስለማይል እኔንም ደግሞ አልፈተነኝ ራራልኝ በቃ ክብር ለማን ይሆን ደግሞ አይፈትንህም በሉት አጠገባችሁ ላለሁ አንዴ ነው የሆነ ነገር ይፈትናል ከዛስ ደግሞ ባረከው እንጂ ደግሞ ፈተነው አይልም እግዚአብሔር የሰማነውን ቃል ይባርክ እግዚአብሔር እስቲ ክብር ስጡት ለጌታ ሃሌሉያ ሻፓ ካንቶራፓ ያጋዲያ ቆመን እንጸልይ እግዚአብሔር ትልቅ ነው